ወንድሞቻችን ጌታችን ኢየሱስ ክርስቶስ የተመሰገነ ይሁን እንደምን አላችሁ እግዚአብሔር ቤተሰቦች ካለፈው የሚቀጥለው ሶስተኛው ክፍለ ጊዜ ዛሬ እንመለከታለን ትምህርተ እግዚአብሔር በሚል ርዕስ እንደጀመርን የሚታወስ ነው ባለፈው እግዚአብሔርን ስለማወቅና እንዲሁም የእግዚአብሔር አንድ መሆኑን ተመልክተናል ዛሬ ደግሞ የእግዚአብሔርን ስሉስነት ወይም ሶስትነት እንመለከታለን በመጽሐፍ ቅዱሳችን እግዚአብሔር አምላካችን አንድ እንደሆነ እንደሚናገር ሁሉ እንዲሁም እግዚአብሔርን በሶስትነት የሚገልጽበት እውነት እንዳለ እናያለን። ምን ማለት ነው? እግዚአብሔር ሥላሴ የሚለውን ሐሳብ ስንመለከት ሥሉስነቱን ሶስትነት የሚለው ከምን አንጻር ነው መጽሐፍ ቅዱስ የሚያስተምረው ስንል ሶስት መሰረታዊ ነገሮችን እናያለን። አንደኛው በስም አቋያ ነው። በስም አቋያ ስንል ጌታችን ኢየሱስ ክርስቶስ በማቴዎስ 28 ከ19 እስከ 20 ላይ እንደተናገረው ለደቀ መዛሙርቱም መጨረሻት ሲሰናበት ተልእኮን ሲሰጣቸው እንግዲህ በአብ በወልድ በመንፈስ ቅዱስ ስም እያጠመቃቸዋቸው ብሎ ተናግሯል። ስለዚህ ጌታ ኢየሱስ ይሄንን ነገር ለመጀመሪያ ጊዜ በእንደዚህ አይነት መንገድ የገለጠው እሱ ነው። ከዛ በኋላ በአዲስ ኪዳን መልእክቶች ውስጥ በተደጋጋሚ አብ ወልድ መንፈስ ቅዱስ የሚለው ተጠቅሶ እናያለን። ስለዚህ አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። አብ በአባትነት ይታወቃል፣ ወልድ ደግሞ በልጅነት ይታወቃል። መንፈስ ቅዱስ ደግሞ በቅዱስ መንፈስነት ወይም በስትንፋስነት ይታወቃል። ከቃሉ ከግሪክ እና ከብራይስት ትርጉም እንደምንመለከተው። ስለዚህ አብን በስም እናቀዋለን፣ ወልድንም በስም እናቀዋለን። አብ አብ ብለን አባታችን ሆይ ብለን እንጠራለን። ወልድን እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እያልን በተለያየ ስሞቹ እንጠራዋለን። አብ ወልድ አይደለም፣ ምክንያቱም የየራሳቸው መጠሪያና መታወቂያ ስም ስላላቸው ማለት ነው። ስለዚህ ሶስትነታቸው አንዱ በስም አንጻር እንደሆነ አብ ወልድ መንፈስ ቅዱስ ተብለው በእያንዳንዳቸው በስም እንደሚጠሩና እንደሚታወቁ እንመለከታለን። ሁለተኛ ከስራ አንጻር ነው፣ ከግብር አንጻር ወይንም ከሚና አንጻር ነው። ሮል አላቸው። ይሄ ማለት ምን ማለት ነው? መጽሐፍ ቅዱስ የአብ የወልድና የመንፈስ ቅዱስን ሶስትነት የሚገልጸው አንዱ ከተልእኮ ጋር አያይዞ ነው። ኤፌሶን ምዕራፍ 1 ለምሳሌ ማየት እንችላለን። ከቁጥር 1 እስከ 14 ባለው ውስጥ እግዚአብሔር ዓለም ሳይፈጠር አንድ ዘላለማዊ ቅድ እንዳወጣ መጽሐፍ ቅዱስ ይነግረናል። በዚህ ዘላለማዊ ቅድ ውስጥ ይሄ የሁላቸው ምቅናት የአብም የወልድም ነው የመንፈስ ቅዱስ ነው። ግን ይህን አንዱን ቅድ ቤዛዊ የሆነውን ድነታዊ የሆነውን ቅድ በፍጥረት ውስጥ በሰው ልጆች መካከል ውስጥ ተግባራዊ ለማድረግ እያንዳንዳቸው የሥራ ድርሻ መውሰድ ነበረባቸው። እያንዳንዳቸው የሥራ ሚና መውሰድ ነበረባቸው። ስለዚህ አብ በዚህ ቅድ ውስጥ የራሱ ሚና አለው፣ ወልድ በዚህ ቅድ ውስጥ የራሱ ሚና አለው፣ መንፈስ ቅዱስ የራሱ ሚና አለው። ለምሳሌ ወልድ የወሰደው ሚና ስንመለከት ወልድ ከመካከላቸው ሰው ለመሆን ወደዚህ ምድር መጥቶ ስለ ሰው ልጆች ስለ ኃጢአቶች ለመሞት በአባቱ ፈቃድና አስተዳደር ስር ለመሆን እስከ መስቀል ሞት ድረስ ለመሄድ እንደወሰነ እንመለከታለን። ይሄ የወልድ ሚና ነው። አብ አይደለም ሰው የሆነው፣ መንፈስ ቅዱስ አይደለም ሰው የሆነው፣ ሰው የሆነው ወልድ ብቻ ነው። የሰውነትን ሚና የተጫወተው እግዚአብሔር ወልድ ነው። ይሄንን ከኤፌሶን ምዕራፍ 1 ማየት እንችላለን። እንዲሁም በተጨማሪ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 8 እና 9 ላይ ማየት እንችላለን። በሶስተኛ ደረጃ ሶስትነታቸው መጽሐፍ ቅዱስ የተገለጸው ከአካል አኳያ ነው። አካል በምንልበት ጊዜ እንግሊዘኛው ፐርሰን ብሎ ይጠራዋል። ፐርሰን የሚለው ቃል በአማርኛ መምጣት ብዙ ጊዜ አስቸጋሪ ነው። አንዳንዶች ማንነት፣ አንዳንዶች ሰብና ያሉ ይጠቀሙበታል። እኛ ግን አካል የሚለውን ቃል እንወስዳለን። አካል የሚለው ቃል ከትርጉሙን ብንነሳ አካል በሁለት መንገድ ሊተረጎም ይችላል። አንድ የሚጨበጥ የሚዳሰስ ነገር ግዑዝ ነገር ሊሆን ይችላል። ሁለተኛ ከሥላሴ አንጻር ግን የምንጠቀምበት ረቂቅ የሆነ የአካል መለያ ጠባያት ያሉት ማለት ነው። ረቂቅ የሆነ የመለኮት ባህል፣ ረቂቅ የሆነ የማይታይ የማይጨበጥ የማይዳሰስ ግን የአካል መለያ ጠባያት ያሉት ለምሳሌ እውቀት፣ ማወቅ፣ ፈቃድ፣ ስሜት እነዚህ አንድ አካል ያለው ነገር ያለው ጠባያት ነው። ስለዚህ ነው አካል ያለው ስንል እግዚአብሔር እኔ ይላል ማለታችን። እኔ ስላለ ምንም እንኳን የሚጨበጥ የሚዳሰስ አካል ባይኖረውም መለኮት ነገር ግን እኔ ይላል። እኔ ብሎ ራሱን ይገልጻል፣ ያውቃል፣ ይፈቅዳል፣ ግንኙነት ያደርጋል። የአካል ጠባያት አለው። ሰው አካል እንደሆነ የአካል ጠባያት እንዳለው ሁሉ ማለት ነው። ስለዚህ በየራሳቸው እኔ ይላሉ፣ እኔ፣ አንተ፣ እርሱ እየተባባሉ ይጠራራሉ። ለምሳሌ ዮሐንስ ወንጌል ምዕራፍ 15 ከቁጥር 26 እስከ 27 ምዕራፍ 16 ከ12 እስከ 16 እኔ ብሄድ ይሻላቸዋል፣ እኔ ካልሄድ አጽናኙ እርሱ አይመጣም፣ ሲጠመቅም እግዚአብሔር አብ ከሰማይ የምወደው ልጅ እርሱ ነው፣ እርሱን ስሙት እያለ ተውላጠ ስሞችን ሲጠቀም እንመለከታለን።
ስለዚህ በራሱ ህይወት ያለው የሚናገር የሚወስን የሚመርጥ እኔ የሚል ማለት ነው። ስለዚህ ሶስተነታቸው በዚህ ነው። ወልድ ስለአብ መናገር ይችላል። ወልድ እየተናገረ አብ ይሰማል። ይሄም የሚያሳየው በየራሳቸው አካል ያላቸው አምላክ መሆናቸው ነው። ስለዚህ ሶስተነታቸው በመጽሐፍ ቅዱስ አንዱ የተገለጠ አካል በሚለው ውስጥ ነው። በስም በሚና በአካል ማለት ነው። እንግዲህ የእግዚአብሔር ሶስተነትን ስንመለከት አንዳንዶች እንዲህ ሶስት አምላክ ነው እንደምታመልኩት ይላሉ። አይደለም። ትሪኒቲ እናመልካለን እንጂ ትራይቴይዝምን አንቀበልም። ትራይቴይዝም ማለት ሶስት አምላክ ሶስት አማልክት የሚለው ነው። ለምንድነው ማንቀበለው? አንደኛ በአብ በወልድና በመንፈስ ቅዱስ መካከል መብለጥና ማነስ የለም። አብ ከወልድ አይበልጥም አይንስም። እኩል ናቸው። በመለኮትነት የተካከሉ ናቸው። በመጽሐፍ ቅዱስ አስተምሮ መሰረት ሁለተኛ የአብ አምላክነት በአይነትም ቢሆን የአብ አምላክነት ከወልድ አይለይም፣ የወልድ አምላክነት ከመንፈስ ቅዱስ አይለይም። በመካከላቸው ታናሽና ታላቅ የሚባል የለም። በመካከላቸው አንዱ ካንዱ የማነስና የመላቅ ነገር የለም። ስለዚህ በመለኮታዊ ባህሪ አንድ እንደሆኑ በአካል ደግሞ ሶስት ናቸው። በመለኮታዊ ባህሪ አንድ እንደሆኑ በሚና ሶስትነት አላቸው። በመለኮታዊ ባህሪ አንድ እንደሆኑ በስም ሶስትነት አላቸው። ብዙ ጊዜ ይሄንን የአካል ሶስትነትን ሲታሰብ የስም ቀደም ተከተል በሶስት አካልነታቸው የሚታወቁበት መጠሪያ ነው እንጂ ስም የሚለው አብ ወልድ መንፈስ ቅዱስ የሚለው በእንደዚህ አይነት መንገድ መቀመጡ አንዱ ከሌላው መብለጡን ለማሳየት ሳይሆን ነገር ግን መጠሪያ ስማቸውን ብቻ ለማሳየት ነው። ስለዚህ አብ ወልድና መንፈስ ቅዱስ በጊዜም ማይቀዳደሙ፣ ምክንያቱም ሶስታቸው ዘላለማዊ ናቸው። ሶስታቸው መጀመሪያና መጨረሻ የላቸው፣ በጊዜ አይቀዳደሙ። አብ ወልድ መንፈስ ቅዱስ በደረጃም ማይለያዩ፣ ምክንያቱም ሶስቱም እኩል የከበሩ በመለኮት ክብርና ስልጣን እኩል ናቸው። የእግዚአብሔር የአምላካችን ስም የተባረከ ይሁን። የዛሬውን ክፍለ ጊዜ በዚህ እናጠናቀቃለን። በሰላም ሁኑ።